አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባልና የህወሓት ጽፈት ቤት ምክትል ኃላፊ ባለፈው ቅዳሜ የኢሃደግ ድርጅት የማዋሃድ ስብሰባ አካሄዳችሁ ድምጽ እንደተሰጠበትና እናንተ እንደተቃወማችሁ ተገልጿልና ስለዚህ እስቲ አጥር ያለ ማብራሪያ ስጡኝ። በመጀመሪያ ደረጃ ስብሰባው ሲጠራ ምክንያቱ የስብሰባው ምክንያት ምንድነው የሚል ጥያቄ ጠይቀን ነበር። የቀረበው በወቅታዊ ሁኔታዎች ለመነጋገር የሚል ነበር። ምናልባት የመጨረሻ ስብሰባችን ያደረግነው ነሐሴ መጀመሪያ ሳምንት አካባቢ ይመስለኛል። በዛን ጊዜ የተነጋገርንበት ጉዳይ ውህደትን በሚመለከት የቀረበ ጥናት ነበረ፣ ምሁራን ያጠኑት የሚባል። ውህደት እንደሚታወቀው የቆየ አጀንዳ ነው፣ በተደጋጋሚ ስንነጋገርበት የነበረ ነው። ስለዚህ የተጠናው አጀንዳ ላይ ተመስርተን ውይይት እናደርግ ተባለ። ያኔ ሰፋ ያለ ውይይት ጊዜ ወሰድ ነው። በድርጅቶቹ መካከል ምንም አይነት የዓላማም የሆነ ያስተሳሰብ አንድነት እየጠፋ እንደሄደ ትኩረት ያደረገ ሰፊ ውይይት ነው ያደረግነው። በዛ ውይይት ላይ የሀገሪቱ የጸጥታ ሁኔታ የሚተነትን የደረስንበትን ትልቅ አደገኛ ደረጃ የሚያሳይ ውይይት አድርገን የድርጅቱ ሊቀመንበር ምናልባት ለጊዜው አስፈላጊ አይደለም እንለፈውና ድርጅቶች ያሉበት ሁኔታ የዓላማ አንድነትን በሚመለከት የተግባር አንድነትን በሚመለከት በስራ አስፈጻሚ ደረጃ ኢንፋክት መጀመሪያ በማዕከላዊ ኮሚቴ ደረጃ ነበር የተባለው። ኋላ በስራ አስፈጻሚ ደረጃ ይገምገምና ሁሉም አራቱን ድርጅቶች ገምግመው መጥተው በእነሱ ግምገማ ላይ የተመሰረተ ውይይት እናድርግ እና ለነሐሴ መጨረሻ ቀጠሮ ተይዞ ነበር። እስከ ነሐሴ 20 ድረስ ግምገማቸውን አቅርቡ ተብሎ ነሐሴ 20 ላይ ግምገማውን ሪፖርት አቅርቧል። ስለዚህ ስንጠራ አሁን ከሁለት ወር ከሶስት ወር በኋላ ያው እንቅስቃሴዎች እንደነበሩ እናውቃለን። ያው ሲፔነት የሚያገለለ ቢሆን በድርጅቱ ሊቀመንበር በእሳቸው ዙሪያ ባሉ ሰዎች ዘንድ በርካታ ስራዎች ይሰሩ ነበረ። በየአጋሮቹ እየሄዱ ስለ ውህደት ማውራት፣ ለመደመር ወይ ሶስት የሚባሉ ነገሮች እንደዚህ ስብሰባ ስንጠራ ወቅታዊ ሁኔታዎች እና እንደገባን አጀንዳው ምንድን ነው ብለን ስጠይቅ ስለ ውህደት ጥናት ነው የተባለው። በቲፒኤልኤፍ በኩል የቀረበው ነገር አንደኛ አሁን ባለንበት ሁኔታ የሀገሪቱ ሁኔታ ባለፈው ከተሰበሰብንበት እየተባባሰ እንጂ የተሻሻለ የሆነ የመጣበት ሁኔታ የለም። ስለዚህ የሀገሪቱን ሁኔታ በዝርዝር መገምገም የሚያስችለን አጀንዳ መያዝ አለበት። በሁለተኛ ደረጃ ምርጫ ይካሄዳል ብለን አትሊስት በአቅጣጫ ደረጃ አስቀምጠናል። ህገ መንግስቱም የሚያስገድደው ነገር ነው። ምርጫን በሚመለከት ምንም እዚህ ግባ የሚባል እንቅስቃሴ የተደረገ አይደለም። ስለዚህ ምርጫውን በሚመለከትም ውይይት ብናደርግ። በሶስተኛ ደረጃ ኢህአዴግ ያኔ ወሰው የስራ አስፈጻሚ ያስቀመጠው አራቱም ድርጅቶች ሪፖርት አቅርበው የጻፉት ሪፖርት ላይ ተመስርቶ ውይይት ይደረግ የሚል ነው። ኢህአዴግ ምክር ቤት ጽህፈት ቤት ይህንን ኮምፓይል የሆነ ሪፖርት ይዞ መጥቶ ልንወያይበት ይገባል የሚል ሀሳብ አቀረብን። በድርጅቱ ሊቀመንበር በኩል አንዳንዶችም ማስተያየት ሰጡ። አዎ ከቲፒኤልኤፍ በስተቀር ሪፖርት ያቀረበ የለም ተባለ። ስለዚህ ስራቸውን አልሰሩም ማለት ነው፣ ፈቃደኞች አልነበሩም ማለት ነው። ያን በሚመለከት ስራ ካልተሰራ አዎ እንደምትሉት የሀገሪቱ ወቅታዊ ሁኔታም አሳሳቢ ነው፣ መደረግ ያለበት መደረግ አለበት፣ ግን የተዘጋጀንበት ስላልሆነ በሚቀጥለው ስብሰባችን ብና አሉ ሊቀመንበሩ። እኛ ኢንሲስት አደረግን። ቮት ተደርጎ ከቲፒኤልኤፍ አመራርና የተወሰኑ ሰዎችም አይ ቲንክ አጀንዳውን ደግፈውት፣ ግን በድምፅ ብልጫ ዋናው በውህደት ጥናት ላይ ተመስርተን ውይይት ብናደርግ የሚል አለፉ ማለት ነው። አሁን በዚህ ሰዓት ውህደት ነው የሚቀድመው የሀገሪቱን ወቅታዊ ሁኔታ መገምገም ነው የሚለው ያው ለሰሚው ምትወው ነገር ሆነ ማለት ነው። በአጋጣሚ ስራ አስፈጻሚው መስማት የፈቀደው ይሄኛውን በመሆኑ ገባን። ስለዚህ ጉዳዩ የውህደት ጉዳይ ላይ ለመወያየት አልነበረም። ጉዳዩ ውህደትን በሚመለከት የቀረበው ጥናት ላይ ለመወያየት ነው የተደረገው። ስለዚህ ጥናትን በሚመለከት መወያየቱ ምንም ችግር የለውም። ጥናት ያቀረቡት ጥናት የሰሩት የሚባሉት ሰዎች እኛ ጋር እንዲሰበሰቡ ተደርጎ አንዳቸውም መጨረሻ ላይ ተገደው ነው እንዲሁም በተደጋጋሚ ጥያቄ ሲቀርቡ ነው አንደኛው አስተያየት እንዲሰጥ ይደረገው እንጂ ዋናው የድርጅቱ ሊቀመንበር የፈለጉት ውህደትን በሚመለከት በመርህ ደረጃ ተስማምተዋል የሚል የሚዲያ ሽፋን ማግኘት ነው የፈለጉት። ስለዚህ እያሉኝ ያሉ ፕሮግራምም ይሁን ህገ ደንብ አልቀረበም ነው እያሉኝ ያሉ። ፕሮግራም አልቀረበም፣ ህገ ደንብ አልቀረበም ነገርኩ እኮ ያሉት እኔ ሊቀመንበሩን አሁን ውዝር ሆኑ ስባር ነው ነገር አሁኑኑ በቃ እንወስንና ከዛ በኋላ የሚሆነው ይታያል አሉ። መጨረሻ ላይኛ ወጥረን ስንይዝ ምን አሉ እንግዲያውስ በቃ ዜሮ ድራፍት አለ ነገ ቀርቦም ቢሆን ስወያዩበትና የሚሆነው እናድርግ ግን ቦት እናደርጋሉ። ቦት ምንድን ነው የሚደረግ? የኢትዮጵያ አቋም ሁሌም በመርህ ላይ ተመስርተን ቦት ይደረግ ሲባል ይደግፍ የተወሰነ ሰው አወጣ ተቃውሟሉ እጃችን ነው አወጣ ተቃወመ። አቶ ጌታቸው፣ አቶ ፈቃዱ ተሰማ የኢህአደግ የስራ አስፈጻሚ ኮሚቴ አባል ለቪኦኤ የሰጡትን ቃለ ምልልስ ምንድን ነው የሚሉት? በህወሓት ደረጃ ሳይሆን ስድስት ሰዎች ተቃውመውታል። በድርጅት ደረጃ ነው የተቃወማችሁት ወይስ እንደ ግለሰብ ነው? እጅ ማውጣት በድርጅት ደረጃ እጅ አይወጣም። ፈቃዱ አጠገቤ ነው የነበረው። ሲያወጣ በግሉ ነው ያወጣው እንጂ ከአብይ ጋር ተምሮ አላወጣም። ይህን እነግርሃለሁ። እጅ ስታወጣ በግለሰብ ደረጃ ነው የምታወጣው። በዓለም ታሪክ እጅ ማውጣት ተሰብስበህ ተቧድነህ እጅ አይወጣም። አቋም ግን በድርጅት ደረጃ ነው የምትወስደው። የህወሓት አቋም ነው፣ እኔ እየነገርኩ ነው። ስለዚህ ሁላችሁም የህወሓት ስራ አስፈጻሚ አባላት ተቃውማችሁታል ማለት ነው? በአጋጣሚ የነበርነው ሁላችንም ተቃውመነዋል።
እዛ ወታ እጅ ስታወጣ ግን ታይት አይደለም እጅ ብታወጣው ያመንኩበት ነው ማምንበት ነው የህዋት አቋም ነው ለዛ ላይ ተመስርቼ ነው እጄን ያወጣሁት እኮ የብይታችን አቋም ተብሎ ቀርቧል አስተያየት ሰጥ በግሌ ብለ አስተያየት ልሰጥ ተጣለ ስራ ተጣሚ ኮንደ አለመታደል ሆኖ እንጂ ማውራት ያለበት ስለ ኢትዮጵያ ነው ስለ ድርጅት ማውራት አልነበረበትም እንዳለመታደል ሆኖ እንዳልኩ አሁን ሁሉም ሰው ምሽግ ይዞ ስለሚያወራ እኔ በግሌ ነው እነፈቃዱ በድርጅት ያረጉት እኔ የሰጠሁት ቦት በግሌ ሊሆን በምን ስለት ሊሆን እጅ ሲወጣ ግን በግሌ ነው የምታወጣው ከዚህስ ወዴት ነው የምትሄዱት? የህወሓት ቀጣይ እድል ምንድን ነው? የህወሓት ቀጣይ እድል ብዙም ሊያሳስብ አይገባም። የህወሓት ቀጣይ እድል የሚመሰረተው በህወሓት አመራር፣ በህወሓት አባላት፣ በህወሓት ደጋፊዎች ኢምፖርታንትሊ በትግራይ ህዝብ። ስለዚህ እነሱ ቦታቸው ላይ ስላለው የሚያሳስብ ነገር አይደለም። አሁን ኢህአዴግ ዕጣ ፈንታ ቢመለከት እየጠየቀኝ ስለመሰለኝ ማለት ኢህአዴግ እንደ ድርጅት እንዲድን እንፈልጋለን። ድርጅት እንዲድን የምንፈልገው የተሰባሰብነው ሰዎች አለን ብለን እንድናምን አይደለም፣ በስልጣን እንድራኮት አይደለም። ከምንም በላይ ኢህአዴግ የሚወክለው ኢትዮጵያን የተሻለ ደረጃ ላይ ያደረሰ ሲሆን ግን ከነብዙ ችግሮቹ ማለት ነው ወደፊትም መቀጠል ያለበት ችግሮቹ ተስተካክሎ ወደፊት መቀጠል ያለበት ሐሳብ ስላለው ነው። ስለዚህ የሐሳብ እንዲድን እንፈልጋለን። የሐሳብ እንዲድን በሁሉም መድረኮች የሚቻለን ሁሉ ጥረት እናደርጋለን። የመጨረሻ ጥያቄ ያደርጋለሁ አቶ ጌታቸው፣ አሁን የኢህአዴግ አጋር ድርጅቶችና የኢህአዴግ አባል ድርጅቶች እናንተ በእናንተ መካከል ያለውን በህወሓትና በአዴፓ እንዲሁም በሌሎች ድርጅቶች ያለውን ግንኙነት በጣም አስቸጋሪ የሚባል ግንኙነት ነው። የአጋርነት የአብሮ የመስራት ሁኔታ አይደለም የሚታየው። አሁን ኢህአዴግ ሞቷል ተቀብረዋል ሊባል ይችላል። ምንድን ነው አሁን የሚኖራችሁ ግንኙነት? ኢህአዴግ እንዳልኩ ሀሳብ ነው። ሀሳቡ እንዲድን የሚቻለን ጥረት እናደርጋለን። ከዛ ውጭ አንደኛው ውህድ ፓርቲ ለማቋቋም ራሱን የቻለ ረዥም ሂደት ይጠይቃል። ጥያቄዎች አሉ፣ መመለስ ያለባቸው ጥያቄዎች። በእነዚያ ጥያቄዎች ዙሪያ አሁን የሚቋቋመው ውህድ ፓርቲ የድሮ የኢሰፓን መዋቅር የሚደግም ከሆነ አይጠቅመንም የሚሉ ሰዎች ቢሮጭ ይሆናል። ቢያንስ እኛ አይጠቅመንም እንላለን። የኢህአዴግ እጣ ፈንታ የሚባለው የኢህአዴግ የስብስብ እጣ ፈንታ አያሳስበኝም። የሚያሳስበኝ ኢህአዴግ የቆመናቸው ሀሳቦች እንዴት ይቀጥላሉ የሚል ነው። ስለዚህ እንዴት ይቀጥላሉ በሚለው እንግዲህ የሚቻለን እናበረክታለን። ሌሎች መድረኮች ቢፈጠሩ ወይ ጉድ ካልተፈጠሩም ግን ያው መድረክ መፍጠር ካልሆነ ስተቀር በዚህ ቦታ ላይ እንደተባለው ያው ሲሆን የምናየው ነው የሚሆነው። ሞቱን መርዶውን ስላልሰማ ማለት ነው። አቶ ጌታቸው ረዳ የህወሓትና የኢህአዴግ ስራ አስፈጻሚ እንዲሁም የህወሓት ጽህፈት ቤት ምክትል ኃላፊ ለሰጡኝ ማብራሪያ በጣም አመሰግናለሁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።